እንኳን አደረሳችሁ በጣም ነው ደስ የሚለው ኢየሱስ ተነስተዋል ኢየሱስ ተነስተዋል ሃሌሉያ ሞቱን ብቻ ምን እናገር ሰዎች አይደለንም አርብ ላይ ስታክ ያረግን ሰዎች አይደለንም እሁድም አለን እንደዛ እንደ ኤማውስ መንገደኞቹ በቃ ሞተኮኛማ ለእስራኤል መንግስት ይመልሳል ብለን ተስፋ ስት ነገር ብለን በራሳችን መንገድ ምን ይድ ሰዎች አይደለንም ትንሳኤም አለን ህይወትም አለን ሞቱንና ትንሳኤውን እናገራለን ሃሌሉያ ፍቅር ይላል ርዕሱ ጀምበር ሳትፈነጥቅ ደንገዝ ባለው ለሊት ከጥሯ ለደታ አንድ ተለት በፊት በታሳስ መባቻ በሰውኛው ስሌት አመት ዓለም አልፎ ምህረት እንዲተካ የባዘነው አዳም በረፍት እንዲረካ ክቡር ክብር ተወና ውርደትን ለበሰ መለኮት ሰው ሆኖ ወደ ታችኛው ጥግ አይደርሱ ደረሰ አመጣጡን አይቶ ህዝቡ ኤዲያ ቢለው ግን ትቶም ሳይተወው ሰፈር ሲማከረው አድራጎቱን አይቶ ግርታ ሲጫነው ርቱ አንደበቱ ጆሮ ዳባ እንዳይል ሳይፈቅድ ሲሰርቀው ግና ማስተዋል ተትቶ ማዳመጥ ተወስዶ ታምር ተመልክቶ ድንቅ ሲሰራ አይቶ በልቶ ተጠጥቶ መዳኛው ተረስቶ የመምጣቱ ምስጢር ምክንያት ተዘንግቶ አመጣጡን ነቅሶ ምስህናውን ትቶ ለርግማን ሞት ሆነ መለኮት ተካደ ሰው ምንጩን ከደነ ለሶስት ባውንድ ልዋጭ ስሞ ሲያሳልፈው ያምላክነት ክብሩን አይቶት እንዳላየው በታምር ጋጋታ አንተን እንዳላለው የሶስት ተኩል ትምህርት ለምንም ሳይበጀው ጋሻና ጦር ታጥቆ በፋና በችቦ ይሁዳ ከፊትፊት በካህን ታጅቦ በወንበዴ ዋጋ ሰይፍ ጎመድ ሰድሮ በዲያብሎስ ሴራ አንጎል ተዘውሮ ሂሳቡን ሰልቶ ድርድር 00 ደብረ ዘይት መጣ አዳኝ ለአዳኝ መርቶ በደብረ ዘይት ጫፍ በጌቴ ሴማኔ ራሱን ለኔ ሊሰጥ ላይቀጥል ርቃኔ ያዘንጣር ሲያጣጥር ሲከዳዳው ወኔ የለበሰው ስጋ ግርፊያውን ሲያስበው ቢያስብል ይለፍ ከኔ አባት ጀርባ ሲሰጥ ዛሬን አይቶ ለኔ ሊያርቅ ሊያላቅ ብሎ ከኃጢአት ኩነኔ ወሰደው መድህኔ ሃና ለቀያፋ ጲላጦስ ለሄሮድስ ወዲያ ወዲ ሲሉት ሲያስኬዱት ደርሶ መልስ ብዙ ሲጠየቁት ብዙን ሳይመልስ በነጠላ ቃሉም ሲያሳጣ የመልስ መልስ ለፍርድ ሲያመነቱ ቅዱስ ደም ለማፍሰስ ለህዝብ ወሳኔ አሳልፈው ሰጡት ላንግስ ያለውን ይገደል አስባሉት ለበዓል ስጦታ ሞት ጠቅልለው ሰጡት በገበታው ጸፍጸፍ በፍርድ መቀመጫ ለአይሁድ ህዝብ ደስታ አርጎት መቀጣጫ ለቂጣቸው በዓል የፋሲካ ዋንጫ ጲላጦስ ሰጣቸው እጁን ታጥቦ ገድሎት በሆይ ሆይታ ሩጫ ፕራይቶሪዮን ይዞት ፈርጣማው ወታደር አንዱ ሲዝል ሌላው ጅራፍ ጎራዴ ጦር አቤት አቤት ድካም አቤት አቤት ስቃይ ያለፈበት ችግር ባደገበት ሀገር በኖረበት መንደር ባረገበት ታምር በገሊላ ሰፈር በይሁዳ ምድር አቤት አቤት ችግር ሄሮድስን ከጲላጦስ በሞቱ አስታርቆ ለየቀል ካሉበት ባንድ ሐሳብ አስማምቶ ጻድቅ አምላክ ሞተ ሰው ገዳይ ተፈቶ በርባን ነጻ ወጣ ጌታ ደሙ ፈሶ በደም ላብ ረስርሶ አይነቱ የበዛ ፍቅር ብሎ ኖሮ ፍቅር ፍርድ ቅር ፍርሃት ቅር ፍሬቢስነት ቅር ፍዘት ቅር ፍልሚያም ቅር ፍርክስክስነትም ፍርስራሽነት ቅር ፍቺ ቅር ፍታት ቅር ፍቅር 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 አይ ፍቅር ወይ ፍቅር ዋጋ ሲያስከፍል እኔነት አስተቶ ክብርን ዲያስ ያቀል በሞት ያዋዛ ወደ ህይወት ሲያዘልል
لموت هيوت ليست مون يكامر سياسكامر وتيتون ديغابا سليت بيهون ميستر اي فكر قرانيو غلغوتا مسقايا بوتا املاك تسقلوبت ليشت يموت شتا بتنبيت فصامي ليكبر تقيت قرطا تطماو يالبات ياشي يف بوتا ليونو ترغوما كان يهونبات ماتا ቆምጣጤ በሰፍነግ በኢሶፕ ሲያጠጡት እርቃን ገላስ ጥተው እጣ የጣሉበት የሾሃክ ሊልደፍተው በቀኝ እጁ መቃ ከእሳት ጋር ጫዋታ አምላኩን ሲመታ ተፍቶ ሲያንገላታ ያን ታጋሹን ጌታ አቤት ያምላክ ጣጣ ፍጥረቱን ለማዳን በፍጥረት ሲቀጣ ኤሎሄ ኤሎሄ ላማ ሰበክታኔ አባቶ ይላን ዳፍታታይም ወደኔ የጣር ድምጽ ሲያሰማ ያድነኝ መድህኔ ስንክሳር ስቃዩን ሊወስድልኝ ከኔ እኔ እንድኖርለት ሞተልኝ መድህኔ ቤተ መቅደስ ፈርሶ በሶስት ቀን ሊሰራ የብሉዩ ኪዳን በአዲስ እንዲጠራ እንግዲህ ደም ላይ ፈሰ አዲስ ኪዳን ሰራ ታግሶ በትዕግስት ፍቅር ያለው ጌታ አዲስ ዘመን ሰራ ሞት በሞት ተረታ በምድር መቶ ጥፍ ላይ ፍጹም ደስታ የዘላለም ህይወት ታውጇል በጌታ ለዘላለም መኖር ተፈቅዷል በጌታ You know be